ታዲያ እንደ አንቺ ቆሜ መቅረት ነበርብኝ እንዴ? የኔ ቆሞ መቅረት እኔ ስም እኔ ሱመያዚ የዚህ ሀገር ወንድ ላገብ እንዴ? እኔ እኔ እኮ ግርም ይለኛል የዚህ ሀገር ሴቶች የዚህ ሀገር ወንድ እንደው ሲወዱ ሲያገቡ What's wrong, Sumaya? How do you feel? Gisinga mamariya manchu? Aw, menna. Weni bidi? Menna. Weni bidi batini? Weni bidi? Mararasho. Sumaya, indet nesh? Allelish. Allelish indi dere gonjo. Sumaya, meni yesarash no? አንቺም ለኔ ሁሉ ነገር የነሽ ግን እኔ ላንቺ የመከርኩሽ ነው ልትጠንቀቂ እዚህ ሀገር ባታገቢ እኔ አንቺ እንደው እዚህ ሀገር እንደው ስታስቢ እዚህ ሀገር ወንድማገቡ እኔ ሀገርሽ ምናት አባቴ መተው ለምነው ቦግ በማረግ ነው መዳር ፈልጎ እንጂ እዚህ መተው ገና በስልክ ታውቂ ሊያገበኝ አንቺማ በፌስቡክ እና በመናምን ከሆነ ብዙ ወንዶች ብዙ ባሎች አሉሽ እኮ ማለት ነው እዛ አገባሽ በለው እንዴ ግን በፌስቡክ ምንድነሱ እኔ ነሽ አገባልኩሽ ያወሩኛል ለምንኛል እኔ ደግሞ አልፈልጋቸው እንኳን ያውሽ እና ምንም እኔ ሁለት ሚስት ሶስት ሚስት ምናምን ይኖራቸዋል ወድሻለሁ ምናምን በአካል መተው ለምን ወድሻለሁ አያገኛለሁ እኔ ፈልጋቸውማ ቦቴ ነው አቁ ያለበት ነው አቁ እንዴት ነው አንቺ እንዴ እኔ እኔ እኮ ግርም ይለኛል እዚህ ሀገር ሴቶች እዚህ ሀገር ወንድ እንደው ሲወዱ ሲያገቡ ምናቸው ይወደዳል ቆይ እዚህ ሀገር ያሉት ወንዶች እንዴ እንደዚህ ባትዩ ምገርሞ ለሰው መጥቶ ስለጠየቀሽ ነው መሰለኝ እንደዚህ አንቺ ነው ጓደኛሽ ነው እክሽኝ ነው ቆይ ምን ወጣልኛል ብትጠየቀኝ ነው ለነገሩ ምክርሽ አሁን ልኩን ስላስተዋውቃል እሺ መቼ ነው የምታመጪው እኔ እንደሃጂ ዝም ብዬ ሪከርድ ማላቅ መደወል ብቻ መሰለሽ እንዴ እኔ ና ባልኩ ሰዓት ይመጣል ሂድ ባልኩ ሰዓት ይሄዳል አሁን ራሱ ተነስቼ በመጣ አመጣዋለሁ እንዴ እና እና አንቺ ቆይ ዛሬ አግብተሽ ነገ ስፈቹ ምሄዱ አንቺ ቆይ እና አንቺ ምታገቢው ወንዶች ግን ማለት ነው ታገቢያቸው ነው ሂዱ ስታጭ ሁልቅ ብሎ ነው ከቤትሽ የሚወጡት አይዋ ቢስሚላህ እስጤነን እንታ አይደለም ካሚላ ይኸውልሽ እኔ ላንቺ ነው መማክርሽ ተጠንቀቂ አንቺ ምክድሞ መቼም ያልቅም እኔ አሳውቅሻለሁ ልቁንስ እኔ ለኔ ከታዘዘልኝ አንቺ ምን አገባሽ እኔ ማዘዙ ነው ዋናው ነገር ለኔ ከታዘዘልኝ እኔ ወንድ ልጅ ደግሞ ለሴት ስታዘዝ በጣም ነው የሚያስጠላው ወንድ ልጅ ቆፍጠን ብሎ ሴት ልጅ በጥፊ በቃችሁ ሲል ነው ደስ የሚለው እንዴ ተቆጣ ካልተማታ ሴቷ ሄድ ስትለው መሄድ ና ስትለው በግሬ እንዴ እኔ እንደዛ ቢለኝ ወንድ ልጅ ልጄ ነው እንጂ ባል አይመስለኝም አይገርምሽም እንዴ አንቺ ደግሞ ይሄ እኮ ዱሮ ድሮ ስንት ዘመን መቼ የቀረን ነገር ነው የምታወራው አሁን ዱላ ለሀያ ነው እንጂ ለሰው ልጅ ከተታ ቆይቷል አሁን ሴት ልጅ ነው ወንድ ልጅ የምታዘው እንዴ አንዳም ካልታዘዝልሽ መፍታት ነው ያለብሽ እሺ አንቺ ለማይታዘዝልሽ ነው እንደምትፈጫቸው ካልታዘዝልኝ ፈታዋለሁ ያንን እውቀት እንዴ እኔ ልጅ ባሌ እኔ ለነገሩ እኔ ባል ያለልኝ እዚህ ሀገር አላገባም እኔ እዚህ ሀገር ማለት ነው መላእክት ቢወርድ ነው ያላገባም አይደለም እዚህ ሀገር ያሉት ወንዶች ማለት ነው ገና አገብተሽ ብቻ አንድ ቀን አያጀርስ በያ ዛሬ ያልሽው ነገር እንዳትረሽ እኔ እዚህ ሀገር ላገባ በዛ ላይ እንጂ አንቺ በምትአንቺ እንደዚህ የምትታወቂያቸው ወንዶች እንዳንቺ አይነት ወንዶች ነው ያላገባ እኔ ስሙዬ ምን አይነት ወንዶች ናቸው ቆይ እኔ የሚያስታውቀው እዚያዎቹ ራሱ ያስጠላሉ እኮ አይደለም ለባልነት ይቀርና ደሞ ያንቺ ወሬ መቼ ማያርግም አሁን ይሄልኩም ሲጀኒ ማላ በቃ አላገባም ማለት ነው አላገባም ያመጣው አጣውቅሻለሁ ዝም ብለሽ እህቴ ናት ብለሽ ፈገግ ብለሽ ታወራለሽ ሻንሻ ማጫለሽ እኔ ታወቃለሁ ችግር የለውም እየተዋወቅኩኝ እኔ ያንቺን እያየሁኝ እኖራለሁ ዴት ምን እንትን ከመቼ እንደምትታወቃቸው እዚህ እንደምታገኛቸው
ግን ጸባያ ትንሽ ያሸግራል ምንም እንትን እንዳትልሽ እሷ ኮስተር ካለችም አንተ ምንም እንዳትከፋ
حبيبي በጣም ይሞዳት ጎደኛዬ ናት ወንድ ይጀባት እንዲሄድ አልፈልግም አትፈልግም እሷ ለምን ወንድ ሲታይ ይቀያየራል ጸባያ ቀይር ላይ በአንድ ሰከንድ ውስጥ ይቀያየራል ወንድ ሲታይ ማለት ነው ከዛ አንተ ምንም እንዳይከባግን እጄ ከሄዳለሁ በጣም ነው የምትወደኝ በጣም እወዳታለሁ እሷ የዚህ ሀገር ወንድ ማግባትም አትፈልግም እንዲያስተዋውቃትም አትፈልግም ግን ጎደኛዬ ስለሆነች ግዴታ ነው ማስተዋወቅ ያለብኝ ታያት የከተማ ልጅ ናት በጣም የተማረች ሰው ናት በቃ ሁሉ ነገር በጣም ደስ ይላል በጣም የትምህርቷ እንግሊዘኛ ስታነብ ስታወራ በጣም ቀልጣፋ ናት ሁሉ ነገር ላይ ማለት ነው ግን ወንድ ስታይ ብቻ ነው እሷ እሷ ችግር ወንድ ብቻ ነው ወንድ ስታይ በጣም ቅይይር የምትለው ብትቀየርም ቅድሜ ስለነገርኩህ መቼም አይከፋህም ብዬ ተስፋ አደርጋለሁ ችግር የለውም እሺ እኔ ደግሞ በጣም የሚወደውን ሰው እየወሰድኩ አስተዋውቃታለሁ በቃ አሁን እንተኛና ነገ ከስራ ስመለስ ከሰዓት በኋላ እንሄዳለን እሺ ሱመያ ማጣ ግያ መጣሽ ደሞ እንዴ ምን ልሽ ወጥታ ምን ነው ዝም ያልሽ እኮ ቀለው ተራውሽ መሰለሽ ግቡ ወይኔ ሱመያ ባሬን ታውቀው ይሄው አመጣው ኮብረን ነው የመጣነው ሰላም ነው አይ ሱመያ how you doing how you feeling I'm the bear she told me about you what's wrong girl okay አንተ ሱመያ ምን ነው እንዴ ምንድን ነው ሱመያ ወይኔ ጉዴ ለዚህ ላይ እናስተኛት ወይኔ ጉዴ ወይኔ ምን ሆነ ነው ጓደኛሽ ምን ሆነ ነው ወላሂ እንደዚህ ለታማሪ የለበትም ምን እንደሆነ ወይኔ ጉዴ ውሃም ጭላት ወይኔ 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 ተነሽ ውሃም ጭላት ምን ታረጋል አስጠጣት እንዴ ውሃ ፊቷ ላይ ተነሽ ወይኔ ጉዴ ሱመያ ዛሬ ምን ሆነ ነው እንደዚህ ለታማሪ እኮ የለበትም ምን ሆነ እንደዚህ ሆነችው ሱመያ ይሄ ሱመያ ወይኔ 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 አክም ቤት እንሰዳት ነይ በእናትህ ከአክም ቤት እንሰዳት ወይኔ ጉዴ ማን ሆነ ነው ሱመያ ይሄ Sumaya, what's going on with you? Are you okay? What's wrong, Sumaya? How do you feel? Ba-da-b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 a